one day Grover come home. ሰላም ልጆቻችሁ በቀላሉ ማንበብ ተስኗቸው ይሆን? እናንተስ ልጄን እንዴት በቀላሉ ላስጠና ብላችሁ ግራ ገብታችሁ ከሆነ ይህ ቪዲዮ ለእናንተ ነው። ይህ ኤክስትሪም ቱቶር ነው። በተለያዩ ጊዜ የተለያዩ ለተማሪዎች ጠቃሚ የሆኑ ሀሳቦችን እያነሳን እንዴት ማጥናት አለብን፣ አስጠኚዎችስ ምን አይነት ሜቶዶችን ተጠቅመን ልጆቻችንን እናስጠና የሚሉ ሀሳቦችን እናወራለን። በዛሬው እንግዲህ እንደጀመርነው በቀላሉ ማንበብ ልጆቻችንን እንዴት እናስጠና የሚለውን ሀሳብ እናያለን። ብዙ ልጆች እኛም ስንማር እንደተማርነው ብዙ ጊዜ የተማርነው የሌተሮችን ሳውንድ እንድንማር ተደርገን ያደግነው። ከዛም የተነሳ ብዙ ጊዜ ልጆቻችን ስትራግል ያደርጋሉ ለማንበብ። እንግዲህ ቀላል ሜተድ አለን። እንግዲህ በቀላሉ ልጆቻችንን እንዴት እናስጠና የሚሉትን ሀሳቦች ዛሬ እናወራቸዋለን። በምናስጠናበት ጊዜ በፊት ይደረጉ የነበሩ ሚስቴኮች ወይም ደግሞ ኢፌክቲቭ አልነበሩም። ሚስቴክ ባንላቸው ኢፌክቲቭ አልነበሩም። ያ ምንድነው? ሌተሮችን ስንማር እኛ የተማርነው አለ የሌተሩን ኔም ነው እንጂ ሌተሩን ሳውንድ እንድናቅ ተደርገን አይደለም የተማርነው። ከዛም የተነሳ ከፕሮናንሲዬሽን ሊሆን ይችላል ከማንበብ ላይ በጣም ዘግይተን እንድናነብ ያደርገናል ማለት ነው። ለዚህም ነው አሁን ኢፌክቲቭ የሆነ ሜተድ ማሳያችሁ ዛሬ። ያ ምንድነው? ልጆቻችንን በምናስተምርበት ጊዜ የሌተሮችን ኔም ሳይሆን ሳውንድ። ምንድነው ልዩነቱ ካላችሁኝ፣ ሌተር ኔም ማለት ይሄ ሁላችንም እንደምናውቀው ሌተር ኤ ነው። ሌተር ኤ፣ ይሄኛው ደግሞ ሌተር ቢ። ይሄ እንግዲህ የሌተሮቹ ኔም ማለት ነው። የሌተሮቹ ሳውንድ ደግሞ ይሄ አ ይሆናል። ይሄ ደግሞ እያደረግን የሌተሮችን ሳውንድ በምናስተምራቸው ጊዜ ሪዲንግ ላይ ሲመጡ በቀላሉ መንገድ ሌተሮችን አይደንቲፋይ እያደረጉ እንዲያነቡ ይረዳቸዋል ማለት ነው። ስለዚህም ሁሉ ጊዜ ሌተሮችን በምናስጠናበት ጊዜ ሌተሮችን ሳውንድ ማስተማር ይኖርብናል። የሌተሮችን ሳውንድ የሁሉንም ከስኬዝ ያሉትን በሌላ ቪዲዮ ሙሉ እናሳያቸዋለን። ምንድነው? ሌላው ደግሞ ስናስጠናቸው ሁሉ ጊዜ ሌተሩን እንደዚህ ሴፓሬትሊ ጽፈን ፎከስ አድርገው አንዱን ሌተር እንዲያዩ ማድረግ አለብን። ሙሉ ሌተር ልክ ቤታችን ውስጥ እንደምንሰቅላቸው አልፋቤቶች ሊሆኑ ይችላሉ። ሙሉ ተደርድሮ በሚሰቀልበት በምናሳያቸው ጊዜ አብረውን ኤቢሲዲ ሊሉ ይችላሉ። ሙዚቃውን ስለሚያውቁት አብረውን ይላሉ። ነገር ግን የትኛው ኤ የትኛው ቢ እንደሆነ አያውቁም። ኢንዲስ ኬስ ደግሞ የትኛው አ የትኛው ብ እንደሆነ ስለማያውቁ አብረውን ሊሉልን ይችላሉ እንጂ ሌተሮችን አይደንቲፋይ እያደረጉልን አይሄዱም ማለት ነው። ስለዚህ ሁሉ ጊዜ እንደዚህ ሰፓሬትሊ ሌተሮችን ጽፈን በማስቀመጥ ፎከስ አድርገው እንዲያነቡ ማድረግ ይጠበቅብናል ማለት ነው። ሌላው ሁለቱንም ሌተር እኩል እንደዚህ ብንጽፍላቸው ያ ምንድነው? ካፒታል ለብቻ 26ቱንም አስጠንተን ከዛ እንደገና ጥፍ ከምናደርግባቸው ሁሉ ጊዜ አብረን በምናደርግበት ጊዜ ልጆች እንዲለዩት በቀላሉ ወደ ሪዲንግም ሲሄዱ አብረው ፕሮሰስ ያደርጉታል። ስለዚህ አይከብዳቸውም። እመኑኝ፣ በዚህ መልኩ እየጻፍን ልጆች ሳውንዱን አበክደ እያልን ልጆችን ብናስጠና ለሪዲንግ በጣም ቀላል ነው ማለት ነው። እንግዲህ እነዚህን ስቴፖች ሌተሩ ሳውንዶችን ካስተማርናቸው አይደንቲፋይ በዛ እያደረጉልን ከሄዱ በኋላ ሁልጊዜ ምንድነው የተለያዩ ጌሞችን እየተጫወትን አብረናቸው ፕራክቲስ ያደርጋሉ ማለት ነው። ያ ምንድነው? ለምሳሌ እኔ ይህንን እዚህ ጋር በታትም ያስቀመጥኩኝ በዛ ኖቲፊኬሽንም ስለሆነ እስቲ ሌተር ክን አንሳልኝ እንላለን። ክን እዚህ መጥቶ ሌተር ክን አይደንቲፋይ አድርገው ያወጣልኛል ማለት ነው። ብ አሁን ምንድነው
የተለያዩ ካርዶችን እኔ አሁን ይሄ በቀላሉ ቤት ውስጥ ማዘጋጀት ስለምችል ወረቀት ላይ ጽፌ ነው። እናንተ ካርዶችን ፍላሽ ካርዶችን መግዛት ትችላላችሁ። ፕሮቫይድ የተለያዩ ህጻናት ስቶሮች ይገኛሉ። በዚህ መግዛት ይቻላል። በቀላሉ ደግሞ ቤታችን ውስጥ እነዚህ ነገሮችን እያዘጋጀን ማስጠናት እንችላለን። በሌላም ቪዲዮ ከዚህ በፊት ብለናል። ጨዋታዎች ልጆችን በጣም ኢንጌጅ እንዲያደርጉ ስለሚያደርጋቸው አሻንጉሊቶቻቸው ጋር ሊሆን ይችላል። ለምሳሌ አሻንጉሊቱን ይዤ እያልኩኝ አሁን ምንድነው የድምፁን አወጣጥ ነው ልጁን እያስተማርኩት ያለው። ጨዋታ ይመስላል፣ ነገር ግን አብሮ ሳውንዱን እንዲማሩ ያደርጋቸዋል። ለዚህ በጣም ጌሞችን ክሬቲቭ የሆንን እየፈጠርን ከልጆች ጋር በተለያዩ ቶዎችን እየተጠቀምን ጌሞችን እየተጠቀምን ልጆቻችን ሁሉ ጊዜ ሳውንዱን ፋሚሊየር እንዲለምዱት ማድረግ እንችላለን ማለት ነው። ከዛ ይህንን ስቴፕ ልክ ከጨረስን በኋላ ወደ ብሌንዲንግ እንሄዳለን። ብሌንዲንግ ምንድን ነው? እነዚህን ሌተሮች ሲንግል የነበሩትን ሌተሮች ወደ 2 ሌተሮች እንወስዳቸዋለን ማለት ነው። ለምሳሌ እዚህ ጋር ሌተር ብ አለን፣ እዚህ ጋር ሌተር አለን። እዚህ ብለንድ ወደ ማድረግ እንሄዳለን ማለት ነው። ስለዚህ ብና አ አንድ ላይ ባ ልክ እንደዚህ እያደረግን ብለንድ እያደረግን 2 እያደረግን እንሄዳለን። ልክ ይህንን ስቴፕ ሲጨርሱልን ደግሞ እንደገና ደግሞ 3 እያደረግን ኮንሶናንት ፋውል ኮንሶናንት እያደረግን የተለያዩ እንትኖችን እየተጠቀምን ልጆቻችን በአጭር ጊዜ ውስጥ ይህንን ሜተድ ተጠቅመን በአጭር ጊዜ ውስጥ ለማንበብ ብቁ ይሆናሉ ማለት ነው። እንግዲህ ይህን ይመስላል በአጭር ጊዜ ልጆቻችን እንዴት ማንበብ እናስተምር ብላችሁ ለተጨነቃችሁ ይሄ ቀላል መፍትሄ ነው። ሁል ጊዜ ከሌተር ኔም ይልቅ ሌተር ሳውንድ። ሰብስክራይብ፣ ላይክ ማድረግ አትርሱ። እንደገና እኛ ምን አይነት ቶፒክ ላይ ደግሞ ብናወራ ደስ ይላቸዋል? የት ቦታ ኤሪያ ከብዷቸዋል? ስለ የትኛው ሳብጀክት እናወራ የሚሉትን ነገሮች የምትፈልጓቸው ነገሮች ካሉ ሁል ጊዜ ኮሜንት ላይ ጻፉልን። ወደ እናንተ መልስ ይዘን እንመጣለን። ስለተከታተላችሁ እናመሰግናለን።